ሰላም ሰላም የፕራክቲካል ድሪም ተከታታዮች እንደምናችሁ እንደተለመደው የ12 ሁለተኛ ክፍል ሂስትሪ ዩኒት ስሪ ንላችሁ መጥቻለሁ በዛሬው ክፍል የምናየው ዩኒት ስሪ ሌሰን ስሪ ስለ ቴሪቴሪያል ኤክስፓንሽን ኢንኮፐሬሽን ኦፍ ኪንግደምስ የሚለውን ፔጅ 59 ላይ ያለውን ነው ሶ እንደተለመደው ይሄ የምታዩት ኖት ቀጥታ ከመጽሐፋቸው የተወሰደ ነው ምንም የተቀነሰ ነገር የለም ኮፒ ፔስት አድርጌ ነው ከመጽሐፋቸው ሰርኩት ሶ ይሄንን ስታነቡ መጽሐፋችሁን እያነበባችሁ ነው ማለት ነው ከዚህም በተጨማሪ ይሄንን የአስራ ሁለተኛ ክፍል አዲሱ መጽሐፋችን ዩኒት ስሪ ሌሰን ይሄንን አይተን ከጨረስን በኋላ ከዚሁ ጋር የተያያዘውን የአስረኛ ክፍል እንደምታውቁት የአስራ ሁለተኛ ክፍል ሂስትሪ ከአስረኛ ክፍል ሂስትሪ ጋር በጣም ስለሚመሳሰል ከዚህ ርስ ጋር የተያያዘውን የአስረኛ ክፍል ሂስትሪ አብረን ከዚህ ቪዲዮ መጨረሻ ላይ ሰመራይዝ እናደርጋለን ማለት ነው ስለዚህ በአንድ ቪዲዮ የአስርንም የአስራሁለትንም ማየት ትችላላችሁ ማለት ነው ሶ የምናየው አሁን ላይ የአስራሁለተኛ ክፍልን እናይና ከዚህ ርስ ጋር የተያያዘውን የአስረኛ ክፍል የቪዲዮ መጨረሻ ላይ ሰመራይዝ አረግላችኋለሁ ማለት ነው እና ሰመራይዝ የማደርገው የአስረኛ ክፍል ፓርት ከአዲሱ መጽሐፍ ላይ ነው የሚሆነው ማለት ነው እንደዚህ አይነት ቪዲዮዎችን በተለይ የ 1 ኛ ክፍል ሂስትሪ ሙሉን ሰርቼ ፕራይቬት ቴሌግራም ቻና ላይ ያስቀምጫለሁ ከዚህም በተጨማሪ ሾርት ኖቶችን ኤክሰርሳይሶችን ማግኘት የምትፈልጉ ተማሪዎች ይህንን ስልክ ቁጥር ጋር ስክሪኑ ላይ የምታዩትን ይህንን ስልክ ቁጥር ሴቭ አድርጉትና ብስራት ብላችሁ ስልን ሴቭ ካረጋችሁ በኋላ ቴሌግራም ላይ በዚህ ስልክ ቁጥር ባለው በቴሌግራም አድራሼ ፈላም ብላችሁ ወደ ፕራይቬት ቴሌግራም ቻናሉ አስገባን ብትሉኝ ወደ ፕራይቬት ቴሌግራም ቻናሉ የምገቡበትን መንገድ ነግራችኋለሁ ካልሆነ ደግሞ ቴሌግራም ላይ እዚ ጋር በምታዩት ቲቲ ብስራት ብላችሁ ሁለት ጊዜ ቲቲ ትሉና ከዛ ብስራት ብላችሁ እዚጋር እንደምታዩት አርጋችሁ ሰርች ብታደርጉ የኔን የቴሌግራም አድራሻ ታገኙታላችሁ ከዛ በኋላ ወደ ፕራይቬት ቴሌግራም ቻናል አስገባን ብላችሁ ኮንታክት አርጉኝ ሰርች ስታደርጉ እዚ ጋር በምታዩት መሰረት ሁለት ጊዜ ቲቲ ብላችሁ ስፔሊንግን ሳትሳሳቱ ቲቲ ብስራት ብላችሁ ሰርች አርጋችሁ ቴሌግራም ላይ ኮንታክት አድርጉኝ የተሻለ የሚሆነው ግን ስልኬን ሴቭ አርጋችሁ በስልኬ ቴሌግራም አድሬስ ኮንታክት ብታደረጉኝ ወደ ፕራይቬት ቴሌግራም ቻናሉ የምገቡበትን መንገድ እነግራችኋለሁ ማለት ነው ወደ ትምህርታችን እንገባለን የምናየው የ ክፍል ዩኒት ስሪ ሌሰን ስሪ ነው ማለት ነው ሶ ቴሪቶሪያል ኤክስፓንሽን ኢንኮፕሬሽን ኦፍ ኪንግደምስ ይላል ምን ይላል ፒፕል ሪክሽን ፖሊሲ ኦ ሴንትራላይዜሽን ይላል ቴሪቶሪል ኤስፓንሽን ንግ ንትራል ሃይላንድ ንግደም ዌር ኮመን ን ን ዘ ሜዲቫል ሪድ በዚህ በዩኒትስ ሪ ላይ የምናደርገው የምናየው ምንድን ነው ሚኒሊክ አድርጎት ስለነበረው የቴሪቶሪያል ኤክስፓንሽን ግዛት መስፋፋትና ብዙዎቹን የአፍሪካ ሀገራቶች እንዴት አድርጎ እንደጠቀለላቸው ኢንኮፕሬት እንዳደረጋቸው ነው የምናየው እና ሚኒሊክ ግዛቱን በሚያስፋፋበት ጊዜ የተለያዩ የኢትዮጵያ አሁን ላይ የኢትዮጵያ አካላት የሆኑት ህዝቦች ሪያክሽናቸው ምን ነበር በሰላም ተቀላቀሉ ወይስ ሪዚስት አደረጉ ያለው ነገር ምን ነበር የሚለውን ነው በዚህ ክፍል የምናየው ማለት ነው እና ምን ይለናል ቴሪቶሪያል ኤክስፓንሽን ባይ ኪንግ ኦፍ ሴንትራል ሃይላንድ ኪንግደም ዌር ኮመን ኢቨን ኢን ሜዲቫል ፔሪድ ግዛት ማስፋፋት በሜዲቫል የኢትዮጵያ ታሪክ ውስጥ ራሱ የነበረ ነው ለምሳሌ አምደ ኪንግ አምደ ሲሆን ሜጀር ቴሪቶሪያል ኤክስፓንሽን አድርጎ ነበር ነው ማለት የግዛት ማስፋፋት የተጀመረው በሚኒሊክ ጊዜ አልነበረም ኢቨን ከሚኒሊክ በፊት በኢትዮጵያዊ የመካከለኛ ዘመን ታሪክ እንደ አምደ ጽዮን ያሉ ንጉሶች ግዛታቸውን አስፋፍተው ያስተዳድሩ ነበር ማለት ነው እና አስዊ ሀፍሲን ሜን ፊ ሬ ንጉስ ሌተር ንጉሠነገስ ሚኒሊክ ወስ ርሲ ቴሪሪ ር ሳ ተርን ቴሪሪ ፕሬዘንት ኢትዮጵያ ከዚህ በፊት ሌሰንቱን ስንጨርስ አጼ ዮሐንስ መተማ ላይ ከሞተ በኋላ ሚኒሊክ ንጉሥ እንደሆነእና የሚኒክ ዘመንየሚኒሊክ ንጉሥ የሆነበት ዘመን በሶስት ዋና ዋና ነገሮች እንደሚገለጽ ሜን ፊቸሮች እንዳሉ ታውርተናል የመጀመሪያው ምንድነው ሚኒሊክ ከሱ በፊት ከነበሩት ንጉሶች በተለየ መልኩ ቴሪቶሪያል ኤክስፓንሽን ወይም ደግሞ ግዛቱን ሲያስፋፋ ነበር እና በዚህም ምክንያት የተለያዩ ወደ ደቡብ ወደ ደቡብ ምዕራብ ወደ ደቡብ ምስራቅ ቴሪቶሪዎች ግዛቱን አስፋፍቶ ነበር ማለት ነው እና ወይን ሚኒሊክ ዋስ ኪንግ ኦፍ ሸዋ ቢጋን ኤክስፓንድ ሂስ ቴሪቶሪ ሚኒሊክ ግዛቱን ማስፋፋት የጀመረው የሸዋ ንጉስ እያለ ነው ይሄ ማለት ማለት ነው ገና ንጉሰ ነገስት ሳይሆን በፊት የኢትዮጵያ ዋናው ንጉሰ ነገስት ሳይሆን በፊት በአጼ ዮሐንስ ስር ሆኖ ራሱ የሸዋ ንጉስ በነበረበት ሰዓት ሚኒሊክ ግዛቱን ያስፋፋ ነበር ማለት ነው እና ቀጣይ የሚነግራችሁ ምንድን ነው ሚኒሊክ ለምንድን ነው ወደ ደቡብ ኢትዮጵያ መስፋፋት የፈለገበት ምክንያት የሚለው አንደኛው ሪዝን ምንድን ነው የተለያዩ የኤክስፖርት ኮሞዲቲዎች ወደ ውጭ ሀገር የሚላኩ ኮሞዲቲዎች እንደ አይቮሪ ጎልድ ሲቪት ኮፊ ስሌቭ የሚገኙት በደቡባ የኢትዮጵያ ክፍል ነበር እና በዚህ ምክንያት ሞርዛን ኤኒ አዘር ሞናርክ ቢፎር ሂም አፒር ቱ ሃፍ አቴምትር ቱ ጌን ፍሮም ናራል ዌልዝ ኦፍ ሳውዘን ዌስተርን ኢትዮጵያ በደቡብ ምዕራብ ከሚገኘው ከነዚህ የተፈጥሮ ሀብቶች ሚኒሊክ መጠቀም ይፈልጋል ማለት ነው አንደኛው ሁለተኛ ሚኒሊክ ዲዛይር ቱ ገቨርን ላንድስ ኢን ሳውዝ ዌስተርን ኢትዮጵያ ኢንትሪላይዝ ሂስ ኤም ኦፍ ኤክስቴንዲንግ ኢንቱ ዚስ ፈርታይል ሪጅን ሂ ወርክድ ሃርድ ቱ ኢምፕሩቭ ዘ ኳንቲቲ ን ዘ ኳሊቲ ኦፍ ሂስ ዌፐነሪ ሶ ሚኒሊክ እንደዚህ ወደ ደቡብ ኢትዮጵያ የሚያደርገውን መስፋፋት ስኬታማ እንዲሆንለት ሲል ምን ያደርጋል ያሉትን የጦር መሳሪያዎች ያደራጃል ማለት ነው እዚህ ጋር የሚለውእና ሚኒሊክ ኦልሶ ወንትር ቱ ኮንትሮል ዘ ሎንግ ዲስታንስ ትሬድ ኢን ን ሳውዝ ዌስተርን ኢትዮጵያ ከዚህም በተጨማሪ ቅድም ወደ ደቡብ ከሚስፋፋበት ሪዝኖች ውስጥ አንዱ የደቡብ የኢትዮጵያ ክፍል ብዙ ሪሶርሶች አሉት ብለናል ከዚህም በተጨማሪ የደቡብ የኢትዮጵያ ክፍል በሎንግ ዲስታንስ ትሬድ የተሳሰሩ ስለነበሩ እነዚህም ቦታዎችን መቆጣጠር የንግድ መስመሮችንም ለመቆጣጠር ይጠቅመዋል ማለት ነው እና ሚኒሊክ ቴሪቶሪያል ኤክስፓንሽን ሃድ ስሪ ፌዝስ ሚኒሊክ የግዛት ማስፋፋቱን ያደረገው በሶስት ክፍሎች ነው የመጀመሪያው ፌዝ የምንለው ወይም የመጀመሪያው ክፍል የምንለው ከ187 እስከ1889 የተደረገ ነው 187 ማለት ሚኒሊክ የሸዋ ንጉሥ እያለ ገና በፄ ዮሐንስ ስር እያለ ማለት ነው 1889 የምንለው ዓመት ዮሐንስ መተማ ላይ እና ሚኒሊክ ንጉሰ ነገስት ሆኖ የተሾመበት ጊዜ ነው ስለዚህ የመጀመሪያው ፌዝ የመጀመሪያው የግዛት ማስፋፋት የነበረው ሚኒሊክ የሸዋ ንጉስ ከነበረበት ጊዜ አንስቶ እስከ 1889 ማለትም ንጉሰ ነገስት ሆኖ እስከተሾመበት ጊዜ ባለው ጊዜ ውስጥ ያለው የመጀመሪያው የግዛት ማስፋፋት ይባላል ዘሰከንድ ፌዝ የምንለው ከ1889 እስከ 1896 ነው 1889 ማለት ሚኒሊክ የነገሰበት ነው 1896 ደግሞ የአድዋ ጦርነት የተደረገበት ዓመተ ምረት ነው ስለዚህ ሚኒሊክ ከነገሰበት እስከ አድዋ ጦርነት በነበረው ጊዜ ውስጥ የተደረገ የግዛት ማስፋፋት ሰከንድ ፌዝ እንለዋለን የመጨረሻውእና ሰርድ ፌዝ ደግሞ የምንለው ከአድዋ ጦርነት ከ1896 በኋላ እስከ 1900 የተደረገው የግዛት ማስፋፋት ጊዜ ነው ማለት ነው ስለዚህ ሚኒሊክ በነዚህ ያደረጋቸውን የግዛት ማስፋፋቶች በዚህ መልኩ ለሶስት ከፍለን ልናየው እንችላለን ማለት ነው ሶ ምንድነው የሚለው ንጉስ ኦፍ ሸ ቢጋን ሂስ ቴሪቴሪያል ኤክስፓንሽን ዋይል ሂ ወዝ ኪንግ ኦፍ ሸዋ ኢን ቅድም እንደነገርኳችሁ ሚኒሊክ ግዛቱን ማስፋፋት የጀመረው ገና የሸዋ ንጉስ እያለ በ ባ ነው ይሄ ማለት ገና በአጼ ዮሐንስ ስር ሆኖ አጼ ዮሐንስ የኢትዮጵያ ንጉሰ ነገስት ሆነው እሱ ደግሞ የሸዋ ንጉስ ብቻ ሆኖ ስቲል ግን ግዛቱን ያስፋፋ ነበር እና ዘፈርስ ቱ ቢ ኢንኮርፖሬትድ ባይ ንጉስ ሚኒሊክ ኦፍ ሸዋ ርሊ ኤ 70 ኦሮሞ ክላን ኦፍ ሸ በጀመሪያ ሚኒሊክ ግዛቱን ሲያስፋፋ የጀመረው ሸዋ ውስጥ ካሉት ከኦሮሞ ክላኖች ነው በመያዝ በመያዝን የጀመረው ማለት ነው ሰ ቀጣይ ምንድና ያደረገው ክርስቲያን የሆኑትን የጉራጌ ክፍሎችን ሰላማዊ በሆነ መንገድ ወደ ራሱ ግዛት መያዝ ቻለ ማለት ነው ሚኒሊክ እና በደቡብ ጉራጌ ግን በደቡብ ጉራጌ ግን በሐሰን ኢንጃሙ የሚመሩ የቀበና አካባቢ የሚኖሩ ህዝቦች የሚኒሊክን ሪዚስት አደረጉት ወይም ደግሞ ሚኒሊክ የሚያደርገውን የግዛት ማስፋፋት ተቃወሙት ማለት ነው ግን ሆኖም ግን በፎርስም ቢሆን ሚኒሊክ ወደራሱ ራሱ ግዛት እንዲገቡ አደረገ ማለት ነው እና ሶ ቀጣይ መጽሐፋችን ምን ይላል ሳውዝ ወስተርን ኢትዮጵያ ሪ ሪች ናራል ሪሶርስስ ወቦን ኦፍ ኮንቴንሽን ቢትን ንጉስ ሚኒሊኮፍ ሸዋ ንጉስ ተክላ ሃይማኖቶፍ ጎጃም ስለዚህ የኢትዮጵያ ደቡብ ምዕራብ ክፍል በጣም ብዙ ሪሶርሶች ስላሉት በጎጃሙ ንጉስ ተክላ ሃይማኖትና በሸዋው ንጉስ ሚኒሊክ መካከል በጣም ፉክክር ነበር ነው የሚለው እዚ ጋር ግራንድ አይገባችሁ ትንሽ ልግለጽላችሁ ሶ እንድትረዱ የምፈልገው ነገር ምንድን ነው ሚኒሊክ የሸዋ ንጉስ በነበረበት ጊዜ የኢትዮጵያ ንጉሰ ነገስት የነበሩት ማን ነበሩ አጼ ዮሐንስ ነበሩ አጼ ዮሐንስ ደግሞ የትግራዩ አጼ ዮሐንስ የኢትዮጵያ ንጉሰ ነገስት ነበሩ እና ከትግራይ ሆኖ ነው የሚያስተዳድሩት ሀገሪቷን ማለት ነው እና ሚኒሊክ ደግሞ የሸዋ ንጉስ ነው አጼ ዮሐንስ ግን ከሱም የሚበልጥ ንጉሰ ነገስት ናቸው እና አጼ ዮሐንስ እና ሚኒሊክ ያላቸው ሪሌሽንሽፕ ምንድን ነው እና መፈራራት ያለበት ነው አጼ ዮሐንስ ንጉሰ ነገስት ሆነው እራሳቸውን ከሾሙ በኋላ ሚኒሊክ ለረጅም ጊዜ ሳይገብር ዝም ብሎ ቆይቶ ነበር በኋላ ላይ በ1878 ባደረጉት አግሪመንት በሊጬ ላይ በተደረገ አግሪመንት ነው አጼ ሚኒሊክ ለአፄ ዮሐንስ መገበር የጀመረው ማለት ነው እና ብቻ ግን በአፄ ዮሐንስ እና በአፄ ሚኒሊክ መካከል በሸዋ ንጉስ እንግዲህ ንጉሰ ነገስት የሆኑት አፄ ዮሐንስ እና የሸዋው ንጉስ ሚኒሊክ መካከል መፈራራት ነበረ ማለት ነው እና አፄ ዮሐንስ ምን ያደርጋሉ የጎጃም ውስጥ የሚገኘውን ራስ አዳል የሚባለውን ንጉስ ተክለ ሃይማኖት ብለው የንግስና ስም ይሰጡታል አፄ ዮሐንስ ስለዚህ ጎጃም የራሳቸው ንጉስ አገኙ ማለት ነው ንጉሳቸው ማነው ስሙ ከዛ በፊትም ንጉስ ነበራቸው በእርግጥ ግን አጼ ዮሐንስ ራስ አዳል የሚባለውን የጎጃም መሪ ንጉስ ተክለ ሃይማኖት ብለው የንግስና ስም ሰጡት ማለት ነው ስለዚህ የጎጃም ንጉስ ንጉስ ተክለ ሃይማኖት የሚባለው ከሸዋው ንጉስ ከሚኒሊክ ጋር ወደ ደቡብ በሚደረግ መስፋፋት ላይ ብዙ ጊዜ ይጋጫሉ ምክንያቱም እዚህ ጋር ማፑ ላይ እንደምታዩት ጎጃሞች ወደ ደቡብ መስፋፋት ይፈልጋሉ ወደ ደቡብ ምዕራብ የኢትዮጵያ ክፍል መስፋፋት ይፈልጋሉ ሚኒሊክም ወደ ደቡብ ምዕራብ ወደ ኢትዮጵያ ክፍል መስፋፋት ይፈልጋል እና የጎጃሙን ንጉስ የሆነው ተክላ ሃይማኖት ከሚኒሊክ ከሸዋው ንጉስ ከሚኒሊክ ጋር ወደ ደቡብ ማን ይስፋፋ በሚለው መጋጨት ጀመሩ ማለት ነው ይሄ ሁላ ሲሆን ግን እነዚህ ሁለቱም ንጉሶች የሸዋው ሚኒሊክ የጎጃሙ ንጉሥ ተክለ ሃይማኖት በማን ስር ናቸው በአፄ ዮሐንስ ስር ናቸው ማለት ነው እና ሁለቱ ንጉሶች ምን ይላል መጽሐፋችን ዘቱ ኪንግስ ወን ቱ ዋር ን ሰብስኬንት ባትል ፋውት አት ኢምባቦ ን 6 ጁን 82 ዘፎርስ ኦፍ ሚኒሊክ ዲፊትድ ሃይማኖት ፎርስ ስለዚህ የሸዋው ንጉስ ሚኒሊክ ከጎጃሙ ተክለ ሃይማኖት ጋር ወደ ደቡብ ማን ነው የሚዘምተው መስፋፋት መብት ያለው ማን ነው በሚል በባትል ኦፍ ኢምባቦ ላይ ጦርነት ገጠሙ በዚህ ጦርነት ማን ያሸንፋል ሚኒሊክ ያሸንፋል ማለት ነው ሶ ሚኒሊክ የሸዋው ንጉስ የጎጃሙን ንጉስ የነበረውን ተክለ ሃይማኖትን ማሸነፍ ቻለ ማለት ነው ሚኒሊክ ሰ ቀጣይ ምን ይላል ዘሸን ቪክትሪ ኦቨር ዘ ኦፍ ጎጃም አዘ ባትል ኦፍ ጌቭ ንጉስ ሚኒሊክ ዘ ኦፖርቹኒቲ ቱ ኤክስፓንድ ኢትዮጵያ ስለዚህ ሚኒሊክ የሸዋው ሚኒሊክ የጎጃሙ ንጉስ በባትል ኦፍ ኢምቤቦ ላይ በማሸነፉ ምክንያት ወደ ደቡብ ምዕራብ የኢትዮጵያ ክፍል መስፋፋት ጀመረማ ሚኒሊክ ማለት ነው ስላሸነፈ የመስፋፋት እድሉን አገኘ ማለት ነው እና ሶ ከኢምቤቦ ባትል በኋላ በጊቤ ሪጅን እና በወለጋ የሚገኙ የኦሮሞ ኪንግደሞች እንዲሁም ደግሞ የለቅ አስቴቶች ሰላማዊ በሆነ መንገድ ወደ ሸዋ ኪንግደም ደም ኢንኮፕሬትድ ሆኑ ማለትም በሰላማዊ በሆነ ንግግር ራሳቸው ወደ ሸዋ ግዛት ለመግባት ተስማሙ እነዚህ አምስቱ የጊቤ ሪጅን ላይ የሚገኙ የኦሮሞ ኪንግደሞች እና ወለጋ ውስጥ የሚገኙ የለቅ አስቴቶች ወደ ሚኒሊክ አገዛዝ ወደ ሸዋ ሚኒሊክ አገዛዝ በሰላማዊ መንገድ ገቡ ማለት ነው እና ኢን ሪተርን ፎር ዘር ፒስፉል ሰሚሽን ንጉስ ሚኒሊክ ሪኮግናይዝድ ዘ ኢንተርናል አድሚኒስትሬቲቭ አውቶኖሚ ኦፍ ዚስ ኪንግደም ስለዚህ እነሱ ደግሞ ሰላማዊ በሆነ መንገድ ስለገቡ ንጉስ ሚኒሊክ ምን አደረገላቸው ሪኮግናይዝድ ዘ ኢንተርናል አድሚኒስትሬቲቭ አውቶኖሚ ኦፍ ዚስ ኪንግደም ውስጣዊ አስተዳደራችሁን አልነካባችሁም በሰላም ወደ እኔ ግዛት ስለገባችሁ ለመገበር ስለተስማማችሁ ራሳችሁን የማስተዳደር መብት አላችሁ ጊዜውን ጠብቃችሁ ብቻ ግብሬን ላኩልኝ ነው የሚኒሊክ ዋና ፍላጎት ስለዚህ እነዚህ የኦሮሞ ኪንግደሞች በሰላም ስለገቡ የሚጠበቅባቸው ምን ነበር ማለት ነው ግብራቸውን መክፈል እንጂ ራሳቸውን የማስተዳደር በውስጣቸው በሚያደርጉት አስተዳደር ላይ ሚኒሊክ ኢንቮልቭ አያደርግም ነበር ማለት ነው ሶ ቀጣይ የሚጠቅስላችሁ ምንድን ነው በሰላም የገቡት ንጉሶች እነማን እንደሆኑ ለምሳሌ የጅማው አባጂፋር የለቃን ቀሌም ጆቴ ቱሉ ኩምሳ ሞሬዳ ደግሞ ሞሬዳ ደግሞ የለቀን ቀምት እነዚህ አመራሮች እነዚህ ሎካል ሩለሮች ሰላማዊ በሆነ መንገድ ነበር ወደ ሚኒሊክ አገዛዝ የገቡት ማለት ነው እና ሚኒሊክ ስትሮንግ የሆነ ሪዚስታንስ ወይም ደግሞ ከባድ የሆነ ተቃውሞ አጋጥሞት የነበረው በአርሲ በወላይታ በከፋ ባደረገው ዘመቻ ላይ ነበር ማለት ነው ሰው ቀጣይ በእያንዳንዱ ላይ የነበረው ሪዚስታንስ ምን ይመስላል የሰው ሪያክሽን ምን ይመስላል የሚለውን እናያለን ሶ በጀመሪያ የምናየው ሚኒሊክ አርሲ ላይ ስላጋጠመው ሪዚስታንስ ነው ማለት ነው እና ምን ይላል እዚ ጋር ዘ አርሲ ኦሮሞ ጌቭ ለሸዋን ኤቨሪ ስቲቭ ሪዚስታንስ ለሸዋን ፎርስስ ሃድ ቱ ሜክ ሚሊተሪ ቱ አርሲ እና አርሲዎች በጣም ስትሮንግ የሆነ ተቃውሞ ነበር ያደረጉት ሪዚስታንስ ያደረጉት እና አልገዛ ብለው አስቸግረው ነበር ከአንድም ስድስት ጊዜ የሸዋ ፎርስ ሞክሮ ሳይሳካለት ቀርቷል ማለት ነው አርሲ ላይ እና ለአራት ዓመት ሙሉ ጦርነት ተደርጓል አርሲን ኢንኮፕሬት ለማድረግ ማለት ነው እና ከአራት ዓመት በኋላ በ1886 በባትል ኦፍ አዙሌ የአርሲ ፎርስ ተሸነፈ ማለት ነው እና የዛን ጊዜ የሸዋን አርሚ ይመራው የነበረው የሚኒሊክ አጎት የሆነው ራስ ዳርጌ ነበር ማለት ነው እና በሚኒሊክ አጎት በራስ ዳርጌ እየተመራ በ1886 በባትል ኦፍ አዙሌ ላይ የአርሲ ፎርስ ተሸነፈ አራት ዓመት ሙሉ ሪዚስት ካደረገ በኋላ ማለት ነው እና በዚህ ጦርነት ላይ ራስ ጎበና ዳጬ ኦሮሞ የሆነ የጦር ጀነራል ነው በጣም ለሚኒሊክ ትልቅ አገዛዝ ትልቅ አስተዋጽኦ ካደረጉት ውስጥ አንደኛው ራስ ጎበና ዳጬ ነው እና ራስ ጎበና ዳጬ በዚህ ጦርነት ላይ ትልቅ አስተዋጽኦ አድርጎ ነበር ራሱም ኦሮሞ የሆነ የጦር ጀነራል ነበር ማለት ነው እና በአጠቃላይ አርሲ ላይ የተደረገው ካምፔን ወይም አርሲን ወደ ሚኒሊክ አገዛዝ ለመክተት የተደረገው ጦርነት በጣም ብለድ የነበረ ብዙ ሰዎች የሞቱበት ነበር ማለት ነው እና ምን ይለናል ዘሩለርስ ኦፍ አርሲ ኦሮሞ ዌርናት ግራንትድ ኢንተርናል አድሚኒስትሬሽን ቅድም እንደወራ ነው አሁን ለምሳሌ ጊቤሪጅን ላይ የነበሩት አምስቱ የኦሮሞ ኪንግደሞች እንደ አባጂፋር ያሉት በሰላም ስለገቡ ራሳቸውን የማስተዳደር መብት አግኝተው ነበር በአርሲ ኬዝ ግን አርሲ ለአራት ዓመት ሪዚስት አድርገው ስለነበረ ራሳቸውን የማስተዳደር መብት አልተሰጣቸውም ግራንትድ አልተደረጉም ማለት ነው በዛ ምትክ ሌር ሪሙቭድ ፍሮም ዜር ፖዚሽን ን ሪፕሌስድ አርሲዎችን ያስተዳድሩ የነበሩት አመራሮች ከስልጣናቸው ተነስተው የሸዋው ንጉስ በሾማቸው ሰዎች አርሲዎች እንዲተዳደሩ ተደረጉ ማለት ነው እና ራሳቸውን የማስተዳደር መብታቸውንም አጡ ምክንያቱም በሀይል ሪዚስት ሲያደርጉ ስለነበረ ሲቃወሙ ስለነበር ማለት ነው ቀጣይ ምንድነው ሚኒሊክ እንዴት አድርጎ ሀረርን እንደያዘ ነው የምናየው ማለት ነው ምንድነው የምናየው አሁን ወደ ሀረር እንዴት ሚኒሊክ እንደገባ ነው እና Arsi served as a stepping stone for minilik expansion into the emirate of harar so uh, the emirate of harar was subdued by the force of shoa under the Menelik after a bloody battle fought between the army of Menelik and emir abdullahi at a, palace, at a place called ጨለንቆ ን ጃንዋሪ 87 ስለዚህ በ1886 ጃንዋሪ 6 የክሪስማስ ጊዜ የገና በዓል ጊዜ ነው በጨለንቆ ላይ የሐረሩ መሪ ከነበረው ከኢሚር አብዱላሂ ጋር የአፄ ሚኒሊክ ጦር የተዋጋው ማለት ነው እና እዚ ጋር መረዳት ያለባችሁ እንግዲህ አብዱላሂ የሐረሩ ኢሚር ሀረርን ሊይዙ እንደሆነ ባወቀ ጊዜ ፍቃደኛ አልነበረም በሰላም ለመግባት ፍቃደኛ አልነበረም አንድም የሀረር ኢንዲፔንደንስ ላለማሳጣት ሁለትም ደግሞ ከሪሊጅንም አንጻር አይቶታል ምክንያቱም የሚኒሊክን አርሚ እሱ እንደ ክርስቲያን አርሚ አድርጎ ስለሚያስበው በዛም ልዩነቶች ነበሩ ማለት ነው ሶ ምንድን ያደረገው ኢሚር አብዱላሂ ጦሩን ይዞ መቶ ከሀረር ሲቲ ዘጠና ኪሎ ሜትር ርቆ በሚገኘው ጨለንቆ ላይ የሸዋ አርሚ ማለትም የሚኒሊክ አርሚ ኢሚር አብዱላሂ ብዙ አርሚ የለውም ብዙ የጦር መሳሪያ ከሚኒሊክ አንፃር ብዙ የጦር መሳሪያ የለውም ግን ቀድሜ ሄጄ ሰርፕራይዝ ድንገት ሳያስቡት አታክ ባደርጋቸው የተሻለ እድል ይኖረኛል ብሎ ስላሰበ ከሀረር ሲቲ ርቆ በሚገኘው 90 ኪሎ ሜትር ርቆ በሚገኘው በጨለንቆ በሚባለው ቦታ ላይ የሚኒሊክ አርሚ የገና በዓልን በሚያከብሩበት ሰዓት በድንገተኛ ነው አታክ ያደረጋቸው ማለት ነው እና እነሚኒሊክ ደግሞ የሃይማኖት ልዩነት እንዳለ ስለሚያውቁ በበዓላቸው ቀን አታኩ ሊመጣ እንደሚችል ቀድመውን ስለሚገምቱ ለጦርነቱ ወዲያውኑ ዝግጅት በማድረግ ጦርነቱን አደረጉ ማለት ነውና የአፄ ሚኒሊክን ጦር ይመራ የነበረው አፄ ሚኒሊክ ከኋላ ሆነው ጦሩን ይመራ የነበረው ራስ መኮንን ነበረ በኋላ ላይ በባትሎፍ ጨለንቆ ኢሚር አብዱላሂ ተሸነፈ ማለት ነው ከዛ ሚኒሊክ ሀረር ገቡ ማለት ነው ሀረር ሲገቡ ሀረርን ለራስ መኮነን እንዲያስተዳድር ሰጡት ራስ መኮነን ደግሞ ማለት የአጼ ኃይለ አባት ማለት ነው ሶ የጨለንቆ ባትል ከጨለንቆ ባትል በኋላ ሀረር በሚኒሊክ አስተዳደር ወይም ደግሞ ግዛት ውስጥ ገባች ማለት ነው ን ጨለንቆ ባትል ናት ን ሀረሪ ፎር በጦርሶ ኦሮሞ ፒል ፋት አንስት ፎር ሸዋ አንደር ንጉስ ስለዚህ በጨለንቆ ባትል ላይ ብቻ ሳይሆን ኦሮሞዎቹም ተሳትፎው ነበረ ይህ ጦርነት ከሀረሪ ዘጠና ርቆ በሚገኘው ቦታ ላይ እንደተደረገ ኦረ አይተናል ዚስ ቪክትሪ ብራውት ን ኢንዲንደን ኤxስን ኤሚሪት ሀረር ስለዚህ ኢሚር አብዱላሂ የመጨረሻው የሀረር ኢሚር ሆነ እዚህ ምስሉ ላይ የሀረር ግንብ ላይ የምናየው የእሱ ምስል ነው ማለት ነው የኢሚር አብዱላሂ እና ምን ይለናል ሚሊሊክ ዲናት ላውንች ካምፔን ኦፍ ቴሪቶሪያል ኤክስፓንሽን ኢን ኒ ዳይሬክሽን አንቲል ዘወላይታ ካምፔን ኦፍ 894 ሜን ቢካስ ኦፍ ግሬት ፌሚን ኢን ኢትዮጵያ ዊች ላስትድ ፍሮም 888 ቱ 892 ን ወዝናውን አስ ክፉ ቀን አንድ እዚህ ጋር እንድታስተውሉልኝ የምፈልገው ነገር የጨለንቆ ባትል ሀረር የተያዘችበት የጨለንቆ ባትል የተካሄደው መቼ ነው በ1887 ነው እንግዲህ አስቡት ሚኒሊክ የሸዋ ኦሮሞዎችን ሲይዝ ከዛም በኋላ ጉራጌዎችን ሲይዝ እንዲሁም ደግሞ ጊቤሪጅ ላይ የሚገኙትን የኦሮሞ ኪንግደሞች ሲይዝ አርሲን ሲይዝ ከዛም እንደገና መጥቶ ሀረርን በ1887 ሲይዝ ይህን ሁላ ሲይዝ ሚኒሊክ የኢትዮጵያ ንጉሰ ነገስት አልነበረም የኢትዮጵያ ንጉሰ ነገስት የነበረው አጼ ቴድሮስ ነበር እንግዲህ ያስቡት ይህን ሁላ ቦታ እያስፋፋ ስቲል ግን ሚኒሊክ በማንስር በማን ስር ነበረ በአጼ ዮሐንስ ስር ነበር ይቅርታ ቴድሮስ ካልኩኝ ይቅርታ ይህን ያህል ሚኒሊክ ግዛቱን ሲያስፋፋ በማን ስር ነበረ በዮሐንስ ስር ነበረ ምክንያቱም ዮሐንስ የሞተው መቼ ነው በ1889 በባትሎፍ መተማ ነው ስለዚህ እስከዛ ድረስ ዮሐንስ እስከሚሞትበት ድረስ ዮሐንስ የኢትዮጵያ ንጉሠ ነገስት ነበር እና እስካሁን ያያችሁት የግዛት የያዛቸው ቦታዎች እንዳለ እስከ ሀረሪ ድረስ ያሉት ሚኒሊክ ንጉሥ ከመሆናቸው በፊት የያዙት ነው ማለት ነው እና ፈርስት ፌዝ የሚለው ውስጥ ነው የምናካትተው ማለት ነው ሚኒሊክ ሀረርን ከያዘ በኋላ ነው የሚላችሁ እዚህ ጋር ሚኒሊክ በ1887 ሀረርን ከያዘ በኋላ እስከ 1894 ድረስ ምንም አይነት ቴሪቶሪያል ኤክስፓንሽን አላደረገም ይህንን እንዳያደርግ ደግሞ ያደረገው ኢትዮጵያ ውስጥ ተከስቶ የነበረው የትልቅ ረሃብ ነው ክፉ ቀን የምንለው የረሃብ ጊዜ ነበረ ይሄ ረሃብ ጊዜ የተነሳው ደግሞ ኢትዮጵያ ውስጥ አጋጥሞ በነበረ የከብቶች በሽታ የከብቶች በብዛት ማለቅ መሞት ምክንያት ነበር ማለት ነው እና ይሄ የክፉ ቀን ካለፈ በኋላ በ አት። እንደገና የሚኒሊክ አርሚ ወላይታን ወደ ሚኒሊክ አድሚኒስትሬሽን ለመያዝ ተነሳ ማለት ነው ግን ወላይታን ለመያዝ በሚነሱበት ጊዜ በ1894 ሚኒሊክ ምን ነበር የኢትዮጵያ ንጉሰ ነገስት ነበር ምክንያቱም ኦረ በ1889 መተማ ለ ዮሐንስ ስለሞተ ሚኒሊክ ንጉስ ሆኖ ሆኗል ማለት ነው ስለዚህ አሁን ይሄ ምን ሆነ ማለት ነው ሰከንድ ፌዝ ነው ማለት ነው ሁለተኛው ዙር ሁለተኛው ክፍል ሚኒሊክ ኤክስፓንድ ያደረገበት ቴሪቶሪን ያስፋፋበት ክፍል ነው ማለት ነው ሶ ቀጣይ የምናየው ነው ስለ ወላይታ ካምፔን በ1894 ወላይታን እንዴት እንደያዙ ነው ማለት ነው እና እንግዲህ ክፉ ቀን ካለፈ በኋላ ኢንዲንደንት ኪንግደም ኦፍ ወላይታ ዋዝ ዋን ኦፍ ኤሪያ ን ሳውዘርን ኢትዮጵያ ዝ ሪች ሪሶርስስ ሀይ አትራክትድ አርሚ ኦፍ ኢምፔሪል ሚኒሊክ እና ወላይታ በጣም ብዙ ሪሶርሶች ያሏት አገር ቦታ ነበረች እና ሚኒሊክ ወላይታን ለማስገበር ባደረገው ካምፔን ወይም ዘመቻ በጣም ብዙ ብለድ የፈሰሰበት በጣም ብዙ ሰው የሞተበት ጦርነት ነበር በዚህ ዘመቻ ላይ ሚኒሊክ ራሱ ፐርሰናሊ ተሳትፎ ነበር ማለት ነው እና ከሚኒሊክ በተጨማሪም እንደ ራስ ሚካኤል ፊታውራሪ ገበያው ሊቀመኳስ አባተ ደጃች ባልቻ ራስ ወልዴ ጊዮርጊስ አባ ጅፋር ተገኝተውበታል ማለት ነው ወላይታን ለመጠቅለል በተደረገው ዘመቻ ላይ ማለት ነው የወላይታ ህዝብም በጣም ስቲፍ የሆነ ሪዚስታንስ በጣም ከባድ የሆነ ሪዚስታንስ አድርጎ ውጊ አድርጎ ነበረ እና ይመራቸው የነበረውም ደግሞ ካውጦና ነበር ማለት ነው እና መጨረሻ ላይ ግን በ1894 በተደረገው የጦርነት ዘመቻ ካውጦና ተይዞ ፕሪዝነር ሆነ ታሰረ የወላይታ ኪንግደምም አበቃ ማለት ነው እና በዚህ መሰረት ወላይታንም የሚኒሊክ ፎርስ መጠቅለል ቻለ ማለት ነው ሶ ሶ ምን ይላል ኢንኮፕሬሽን ኦፍ ከፋ ዘር ኢንዲንደንት ኪንግደም ቱ ኢንኮፕሬሽን ባይ ዘ ፎርስ ኦፍ ኢምፔሪየር ሚኒሊክ ወስ ኪንግደም ኦፍ ከፋ ስለዚህ በሚኒሊክ ሌላኛው የተጠቀለለችው አማን ነበረች ከፋ ነበረች ማለት ነው እና ካም ፖ ከፋ ሪ ር ኢትዮጵያን ስፔታላር ሪ ር ኢታሊንስ ከፋ ወደ ሚኒሊክ አገዛዝ የገባችው በ1897 ነው ይሄ ማለት የአድዋ ጦርነት ከተደረገ ከዓመት በኋላ ማለት ነው ስለዚህ ኢትዮጵያ ጣላኖችን ካሸነፈች በኋላ በተደረገ የግዛት ማስፋፋት ነው ከፋ የተያዘችው ስለዚህ ከፋ በሰርድ ፌዝ በሆነው በግዛት ማስፋፋት ላይ ነው ወደ ኢትዮጵያ የገባችው ማለት ነው ያው ከፋ ኢንዲፔንደንት ስቴት ነበረች በሚኒሊክ ከመያያዟ በፊት ራሷን የምታስተዳድር ነበረች የኢምፔሪየር ሚኒሊክ ፎርስ ነው ወደ ኢትዮጵያ ግዛት የቀላቀላት ማለት ነው እና በዛ ጊዜ የከፋ ንጉስ የነበረው ታቶጋኪ የሚባል ነበረ የሚኒሊክን አርሚ ይመራ የነበረው ደግሞ ራስ ወልደ ጊዮርጊስ ነበረ በራስ ወልደ ጊዮርጊስ የሚመራው ሀይል የከፋውን የታቶጋኪ ፌሪቾን ፎርስ ማሸነፍ ቻለ ማለት ነው ግን ቀላል አልነበረም በጣም ብዙ ሰዎች የሞቱበት በጣም ብዙ ሪሶርስ ያለቀበት ከባድ ጦርነት ነበር ማለት ነው እና መጨረሻ ላይ ታቶጋኪ ሴሪቾ የመጨረሻው የከፋ ንጉስ ሆነና ተያዘ ታሰረ ማለት ነው እና እንግዲህ ስለ ታቶጋጊ ሲሪቾ እስር እንዲሁም ደግሞ ስለ ካወጦና እስር ፈርዘር በራሳችሁ ሪሰርች አድርጉ ምክንያቱ ዝም ብሎ ታሰረ ተብሎ ሳይሆን እንዴት ነበረ ከሚኒሊ ጋር የነበራቸው ኔጎሲሽን ምን ይመስላል ምናምን የሚለውን ዲቴል በራሳችሁ እዩት ብቻ ግን ከፋ የመጨረሻው ንጉስ ታቶጋኪ ሲሪቾ ወደቀ ማለት ነው የከፋም ኢንዲፔንደንስ አቆመ ማለት ነው ከዛ ቀጣይ የምናየው ፖስት አድዋ ኤክስፓንሽን ከአድዋ ጦርነት በኋላ የተደረገው መስፋፋትስ ምን ይመስላል የሚለውን ነው ያው እነዚህ ይሄ ፖስት አድዋ ኤክስፓንሽን ምናምን የሚለውን ርስ ራሴን የጨመርኩበት ጀስት ለማስረዳት እንዲመቸኝ እንጂ መጽፋቸው ላይ ሙሉ ወጥ ተደርጎ ነው የተጻፈው ርሷን ብቻ ነው ዝም ብዬ ለማስረዳት እንዲመቸኝ ስላስገባውት ነው እንጂ አሁን ከፋም ከአድዋ በኋላ ነው የተያዘችው ፌዝ ላይ ነው የተያዘችው ማለት ነው ከፋ እና ምን ይለናል ዘ ፖስት አድዋ ቴሪቶሪያል ቴሪቶሪል ኦፍ ኢሪር ሚኒሊክ ር ኢ h አድቫን ኦፍ ኤሮን ኮሎኒያል ፓወር h u ፕምp ሚኒሊክ ርር eፓንሽን ስለዚህ ከአድዋ ጦርነት በኋላ ሚኒሊክ ያደረጋቸው የግዛት ማስፋፋቶች ዋና አላማቸው የነበረው የኮሎኒያል ሀገራቶችን መስፋፋት ለማስቆም ነበር ማለት ነው እና ይሄ ምን ማለት እንደሆነ ለመረዳት በፖስት አድዋ ከአድዋ በኋላ ሚኒሊክ ያደረጋቸው የግዛት መስፋፋቶች አላማቸው ምን እንደሆነ ለመረዳት በዛ ጊዜ የኢትዮጵያ ማፕ ኢትዮጵያ ምን ያህል በቀኝ ግዛት በተያያዙ ሀገራቶች እንደተከበበች መረዳት ያስፈልጋል አይታችሁ ከሆነ እዚህ ማፕ ላይ እንደምታዩት በኢትዮጵያ በሰሜኑ ክፍል ጣሊያን ኤርትራን ይዛለች ጅቡቲ ደግሞ እዚጋ እንደምታዩት በፈረንሳይ ተይዛለች እዚህ ጋር ደግሞ ብሪቲሽ ሶማሌላንድ የሚባል የሶማሌላንድን ሪጅን ለሁለት ተከፍሎ የዚ ጋር ቀዩ የምታዩት በብሪቴን ተይዟል እዚ ጋር የምታዩት ደግሞ በጣሊያን ተይዟል ስለዚህ ኢትዮጵያ በሁሉም አቅጣጫ በነጭ ግዛት በሮያ በነጭ በተገዙ የአፍሪካ ሀገራቶች ተከባለች ስለዚህ ሚኒሊክ ቶሎ ብሎ ግዛቱን ካልያዘ እነዚህም ቦታዎች እነዚህ እንደ ብሪቴን እንደ ጣሊያን እንደ ፈረንሳይ ያሉ ሀገራቶች እነዚን ቦታዎች ቀድመው ሊይዙበት ይችላሉ ስለዚህ በፍጥነት እነዚህም ቦታዎች መያዝ አሁን ላለችዋ ኢትዮጵያ በጣም ወሳኝ ነበር ማለት ነው ሶ በፖስት አድዋ ኤክስፓንሽን በፖስት አድዋ ኤክስፓንሽን የተያዙት ወደ ኢትዮጵያ እንዲጠቃለሉ የተደረጉት እንደ ቤንሻንጉል እንደ ጋምቤላ እንደ ቦረና እንደ ኦጋዴን ብንመለከት አብዛኞቹ ድንበር ላይ የሚገኙ የኢትዮጵያን ድንበር የወሰኑ ቦታዎች ናቸው ማለት ነው ሰው እዚህ ምስሉ ላይ እንደምትመለከቱት ለምሳሌ ጋምቤላ የምትገኘው ጋምቤላ የምትገኘው እዚህ ነው ቤንሻንጉል ጉምዝም እዚህ ነች ኦጋዴን የምንለውም እዚህ ነው እና ሁሉም አብዛኞቹ ምንድን ናቸው ድንበር ናቸው ስለዚህ ይህንን እነዚህን ቦታዎች ቀድሞ መያዝ ወሳኝ የሆነበት ምክንያት ምንድን እነዚህ ኮሎኒያል ፓወሮች አልፈው እነዚህን ቦታዎች እንዳይወስዱብን የሚኒሊክ አርሚ ቀድሞ እና እነዚህን ቦታዎች መያዝ ነበረበት ማለት ነው እና እና ሌላኛው ምንድን ነው የሚለው ፎር ኢንስታንስ ኢን ዘ ኢንኮፕሬሽን ኦፍ ዘ ሺክ ደም ኦፍ አሶሳ ቤንሻንጉል ኤንድ ኮሞሻ ዘሮሎ ዘ ሩለርስ ኦፍ ዘ ጆቴ ቱሉ ቀለም ደጃች ኩምሳ ሞሪዳ ኦፍ ነቀምቴ ዋዝ ቬሪ ሲግኒፊካንት በጣም ደስ በሚል ሁኔታ አሁን ለምሳሌ ቤሻንጉልን አሶሳን ሚኒሊክ ለመያዝ በሚሞክርበት ጊዜ ቀድመው ለሚኒሊክ ገብረው ገብረው የነበሩ ለምሳሌ እነዚህ የኦሮሚያ ሪጅን መሪዎች እነዚህ ቦታዎች በመያዝ ላይ አብረው ሲሳተፉ የነበሩ መሪዎች ናቸው ስለዚህ ኢትዮጵያን አንድ ያደረገው የሚኒሊክ አርሚ ብቻ ሳይሆን ለሱ ከገበሩ በኋላ አብዛኞቹ የገበሩት አመራሮች ኢትዮጵያን አንድ በማድረግ ና በማስፋፋት ላይ የራሳቸውን አስተዋጽኦ አድርገው ነበር ማለት ነው እና እንደ ደጃጅ ጆቴ ቱሉ እንደ ደጃጅ ኩምሳ በዚህ እንደ አሶሳ ቤንሻንጉልን ኮሞሻን ለመያዝ በተደረገው ካምፔን ላይ ተሳትፈው ነበር ማለት ነው በሚኒሊክ በኩል ይመራ የነበረው ራስ መኮንን ነበረ ራስ መኮንን ማለት የአፄ ኃይለ ስላሴ አባት ማለት ነው እና ራስ መኮነን ይመራ ነበር እነዚህ እነ ደቻች ኩምሳ እንደ ደጃጅ ጆቴ ያሉት ደግሞ ያግዙት ነበር ማለት ነው እና አብዱራህመን ሁጄል የሚባለው ግለሰብ በደንብ ሼክ የሃይማኖት መሪ ወደ ራስ መኮነን መሆኑ እዚያ አካባቢ ያሉትን ሰዎች ሬዚስታንስ ጠንካራ እንዳይሆን አደረገው ነው የሚለው እና በዚህ መንገድ ሚኒሊክ እነዚህን ሪጅኖች መቆጣጠር ቻለ ማለት ነው እና ልክ ሌላ ቦታ እንደተለመደው ሚኒሊክ ሰላማዊ በሆነ መንገድ ወደሱ የገቡትን እዚህ ሪጅን ላይ በራሳቸው እንዲተዳደሩ ፈቀደላቸው ግን ያስቸገሩትን ሪዚስት ያደረጉትን ደግሞ ከስልጣን ላይ ዲስሚስድ እያደረገ እንዲሁም አንዳንዶቹን ላንዳቸውን ላ አሊኔሽን ወይም ደግሞ ንብረ ከመሬታቸው ላ እንዲገለሉ አድርጓቸው ነበር ማለት ነው እና በዚህ መሰረት የሚኒሊክ ካምፔንን እንዴት አድርጎ አሁን ኦልሞስት ያለችዋን ኢትዮጵያ የሚመስል ማፕ እንዲኖረን እንዳደረገ ና እንዴት የሚኒሊክ አገዛዝ ኤክስፓንድ እንዳደረገ አይተናል ማለት ነው እና ቀጣይ የምናየው ስለምንድናው ስለ ኔቸር ኦፍ ኖርዝ ንዘሳውስ ቴነር ሲስተም ስለ ፓርት እናያለን ማለት ነው ላንድ ቴነር ሲስተም ስንል የመሬት ይዞታ በሰሜኑ የኢትዮጵያ ክፍል እና በደቡብ ኢትዮጵያ ክፍል ያለው ልዩነት ምን ይመስላል የሚል ነው እና ይህንን የላንድ ቴነር ሲስተሙ ከሰሜኑና በደቡብ የኢትዮጵያ ክፍል የነበረው ልዩነት ምንድን ነው ገባር መልከኛ ሲስተም የምንለው ምንድን ነው የሚለውን እና ይህንኑ ቶፒክ በአስረኛ ክፍል አዲሱ የአስረኛ ክፍል ሂስትሪ መጽሐፍ ይህው ራሱ ፓርት ዩኒት ስሪ ላይ አለ እና እሱንም ተመራይዝ አደርግላችኋለው ያንን የማደርግላችሁ ግን ቀጣይ በምሰራው ፓርት ቪዲዮ ይሆናል ማለት ነው ፓርት ቱ ቪዲዮውን እለቅላችኋለው ለዛሬው ጋር እናበቃለን ማለት ነው አመሰግናለሁ ባይ ባይ